በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርንም በውሃ ላይ ያጸናው ስሙ የተመሰገነ ይሁን። የሚታየውን የማይታየውን ሁሉ የፈጠረ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። በዚች ሰዓት ይህን ድምፅ እንድንሰማ ቃሉን እንድናደምጥ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የሶስተኛ ክፍል ትምህርታችንን የኢየሱስ ክርስቶስ ጾም፣ ጸሎት፣ ፈተና በውስጡም የዲያብሎስ ሽንፈት ክፍል ሶስት ዛሬ ሁለቱን ፈተናዎች እንመለከታለን። በክፍል አንድ አጠቃላይ ጾሙን በተመለከተ 40 ቀን 40 ሌሊት ለምን እንደጾመ ሚስጥሩን ተረድተናል። በክፍል ሁለት ትምህርታችን የመጀመሪያው ፈተና ተመልክተናል። የመጀመሪያው ፈተና ምን ነበረ? የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በላለው። የፈተናው ቦታ እዛው በገዳም ነው። የፈታኙ አቀራረብ ትኩስ ዳቦ ተሸክሞ በስልቻ ቀዳዳ በእጅቶ እያሳየ ሁለት ድንጋዮች በእጁ ይዞ በአምሳለ ሰዓሊ በአምሳለ ሐራሲ እንደነበረ ተመልክተናል። የዛሬው ደግሞ ፈተና ከገዳም ይወጣና በመቅደስ ይሆናል። ይህም ሁለተኛው ፈተና ነው። የነቢያት የሐዋርያት የሊቃውንት አምላክ የእነሱን ጉባኤ ባረከ። የኔና የናንተ አባት እግዚአብሔር ጉባኤያችንን ይባርክልን። በሐዋርያቱ መካከል የነበረችን መብርሃን በመካከላችን ትሆንልን። የቅዱሳን መልአክ ጥበቃም አይለየን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጆች ለማዳን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በሰላሳ ዘመኑ በዮርዳኖስ በእደ ዮሐንስ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ለጾም ሄደ። 40 ቀን 40 ሌሊት ከጦመ በኋላ ተራበ፣ ፈታኝም ቀረበ ይላል። የመጀመሪያውን ፈተና እንዳየነው ነው። በሁለተኛው የመጀመሪያው በገዳም ነበርና ሁለተኛውን ፈተና ወደ መቅደስ ጫፍ ላይ ወሰደው ይላል። የማቴዎስ ወንጌል ምዕራፍ 4 ላይ ያለውን ቃል ስንመለከት ቅዱስ ማቴዎስ ከአራቱ ወንጌላውያን አንዱ ከ12ቱ ሐዋርያትም አንዱ የሆነው ይህ ቅዱስ ማቴዎስ እንደጻፈው የምናየው ነው። በሉቃስም በማርቆስም የተጻፈ ቃል ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ሲፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ፣ ፈታኝም ቀርቦ የመጀመሪያ ፈተናው ይሄ ነው፣ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በላ ነው። የፈተናው ቦታ ገዳም ነው። የተፈተነው መድኃኒታችን ነው። ፈታኝ ቀርቦ ማለት ዲያብሎስ ነው። ሊፈትነው ሲመጣ እንደ ጥሩ ገበሬ ስንቅ እንደተሸከመ አይነት፣ ትኩስ ዳቦ እንደያዘ አይነት ሆኖ ነው። ከዛ ወዲያ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የመለሰለት መልስ ምንድን ነው? የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። አሁን ጌታ ለዲያብሎስ መልስ የሰጠው ከመጽሐፍ ጠቅሶ ነው። ከዘዳግም 8:3 ነው። የሰው ልጅ በእንጀራ ብቻ አይኖርም፣ በምን ጭምር ይኖራል? በእግዚአብሔር ቃል ጭምር። ሰው ማለት መልአካዊ ባህሪና እንስሳዊ ባህሪ ያለው ማለት ነው። ስለዚህ ሰው መልአካዊ ባህሪ ካለው እንስሳዊ ባህሪ ካለው እንስሳዊ ባህሪው ምግብ ያስፈልገዋል፣ መልአካዊ ባህሪው ትምህርት ያስፈልገዋል። ስጋዊ ባህሪው እነሆ እንስሳዊ ባህሪው ስጋ ካጣ ይጎዳል። መንፈሳዊ ባህሪ መልአካዊ ባህሪ ደግሞ መንፈሳዊ ነገር ካጣ ይጎዳል። ስለዚህ ሰው በነፍስም ለነፍስ የሚጠቅመውን በስጋም በስጋ የሚጠቅመውን በዚች ምድር እስካለ ድረስ እስከ ሞቱ ድረስ ይኖራል።
ከሞት በኋላ ወደ እግዚአብሔር መንግስት ሲሄድ ግን በዛም እንደ መላእክት ይሆናሉ ብሎ ጌታ እንደተናገረ መራብ፣ መጠማት፣ ማዘን፣ መተከዝ፣ መጨነቅ፣ መጉደል፣ መሙላት የሚባል ነገር የለም። በጉ ፀሐይ ሆኖ ለዘላለም ያበራላቸዋል። በገነት ውስጥ ያለው ምዕዝ እነሆ ቅጠሎቿ ለደዌ ሁሉ መፈወሻ ናቸው። ከውስጥም የሚወጣው ቅዱስ ውሃ የሰው ልጆችን ሁሉ የሚያረካ ነው። ያን የሚሰጠን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አሁን ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም ብሎ ከመጽሐፍ ጠቅሶ መለሰለት። ሰይጣን አፈረ፣ እንዲህ አለ። ቀጥሎ ያለውን ጥያቄ የሚጠይቅበት ምክንያት ምን ይላል? ቁጥር አራት እርሱ መልሶ እነሆ ጌታ ይሄን መልስ ከሰጠ በኋላ ቁጥር አምስት ላይ ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱንም በመቅደስ ጫፍ ላይ አቁሞ ይላል። አሁን ወደ ቅድስት ከተማ ማናት? ቅድስቲቱ ከተማ ኢየሩሳሌም ናት። ወደ መቅደሱ ወሰደው። ከዛም እንዲህ የሚል ፈተና ፈተነው። ቁጥር ስድስት ማቴዎስ አራት መንፈስ ቅዱስ በእኔም በእናንተ ላይ ይደር። መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንህ ወደ ታች ራስህን ወርውር አለው። የመድኃኒታችን የኢየሱስ ክርስቶስ መልስ ለስም አጠራሩ ክብር ይግባው። ቁጥር ሰባት ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ይሄ ነው ሁለተኛው ጥያቄና ፈተና፣ መልሱም ይሄ ነው። አሁን ልብ በሉ፣ የመጀመሪያው ፈተና የት ነው? ገዳም። ፈታኙ ማን ነው? ዲያብሎስ። ተፈታኙ መድኃኒታችን። የመጀመሪያው ፈተና የመጣው በምግብ ነው። ለምን? ሶስት ነገር አይቶ ዲያብሎስ ብለናል፣ ዝም ብሎ አይመጣም። አንድ ተራብኩ ሲል፣ ሁለት ፍሬስ ሲፈልግ፣ ሶስት ሰውነቱ ጠውልጎ። በፈተናው ግን አልተሸነፈም፣ ድልም አልተነሳም። ለእኛ ነውና እንዲህ አለ፣ ሰው የሚኖረው በእንጀራ ብቻ አይደለም በእግዚአብሔር ቃል ጭምር ይኖራል እንጂ ሲለው ዲያብሎስ ተሸነፈ። አሁን እንዲህ አለ ዲያብሎስ፣ ብዙ ይሄን ነው እናንተ ማወቅ የምትፈልጉት፣ ሌላው መጽሐፍ ላይ ተጽፏል። ዝርዝሩ ግን አለው በዛን ጊዜ ያስቀመጡልን ሚስጥር ምንድን ነው? በእነሱ ላይ ያደረ መንፈስ በእናንተም ላይ ይደር። በገዳምማ ድል ያልመታሁት ካህናትን ድል በምመታበት በመቅደስ ቢሆን ነው ድል መታው የምችለው። በገዳምማ እንዴት ድል መታዋለሁ? ስለዚህ በመቅደስ ሄጄ ካህናቱን ድል በምመታበት በዛ ድል መታዋለሁ ብሎ አሰበ ይላል ጌታችን። እዚህ ጋር ስታዩ ዲያብሎስ ወደ ቅድስት ከተማ ወሰደው ሲላችሁ ዲያብሎስ አይደለም የሚወስደው። ይህንን ልብ ብላችሁ አስተውሉ። ልክ መንፈስ ቅዱስ እንኳን መንፈስ ወሰደው የሚል እንዳይደለም የራሱ ፍቃድ እንደሆነ። አሁን እዚህ ዲያብሎስ ወስዶት አይደለም፣ ፍቃዱን አይቶ ሄደለን። በገዳም ስለሆን አሁን መቅደስ ጫፍ ላይ ቢሆን ድል አልመታው ነበር አለ ሰይጣን። ወዲያው ኢየሱስ የት ሄደለት? መቅደስ ጫፍ ላይ ሄደለት፣ ኢየሩሳሌም ቅድስቱ ከተማ ሄደለት። በዚህ ውስጥ የምታዩት ምንድን ነው? የመድኃኒታችን የኢየሱስ ክርስቶስን ትህትናውንም ነው የምታዩት። ለእኛ ሲል ከዲያብሎስ ጋር እንኳ መነጋገር የማይገባውን ከዲያብሎስ ጋር ራሱ ሲነጋገር ነው የምታዩት። በሁሉም ነገር ላይ ግን ለእኛ አብነት ሊሆን አምስት ነገሮች ለእኛ አብነት ሊሆን አድርጓል ጌታ። አምስት ነገሮች ናቸው ያደረጋቸው። አባቶቻችን አስቀምጠዋል። ወሆሮን እግዚ በሐሙስ ግብራት ይላል። በአምስት ስራዎች አልፎ ለእኛ ትምህርት ሆኗል። አንድ ጥምቀት ለእኛ አብነት ሊሆን ምንም አያስፈልገውም። ጥምቀት አያስፈልገውም፣ በዮሐንስ እጅ ተጠመቀ። ሁለት ተአምኖ ኃጣውን ለኃጢአትን ማመን እሱ ኃጢአተኛ አይደለም ግን ከኃጢአተኞች ጋር ተቆጠረ፣ ከበደለኞች ጋር ተቆጠረ። ምንም አልተከራከረም፣ ንጹህ ነው። ክብር ምስጋና ይግባው። ሶስት ከዊነ ሰማይት ነው። ከዊኖ ሰማይት ይሄ ደግሞ ምንድን ነው? ምስክር መሆን፣ ሰማዕት መሆን። ጲላጦስ ፊት ቀረበ፣ አልካደም፣ መሰከረ፣ ተናገረ። ነገስታት ሰማዕታት እንደሚያሰቃያቸው ስለሚያውቅ በንጉሥ ፊት ቆመ። ከዊኖ ሰማይት
በህትውና ተባህቶ አርባ ቀን አርባ ሌሊት መጾ በገዳም ውስጥ የተባህቶ ስራ እሱ አያስፈልገው። መጾ መጸለይም አያስፈልገው። ጾም ተቀባይ ጸሎት ተቀባይ ነው። ግን ለተባህቶ ለባህታውያን አብነት ሊሆን ለዚህ ነው ጌታችን አርባ ቀን አርባ ሌሊት የጾመ። አምስት ምርኩስና በድንግልና በሉ። እነዚህ አምስቱ ለአምስት አይነት ሰዎች ሊያስፈልጉ ይችላሉ። ጥምቀት ለሁሉ ያስፈልጋል። ከዊኖ ኃጣውም ተአምኖ ኃጣውም ለሁሉ ያስፈልጋል። ከዊኖ ሰማይት ሰማይት መሆን ለሰማይታት ነው። በህትውና ለባህታውያን ነው። ምንኩስና ለመነኮሳት ነው። ስለዚህ አባቶቻችን ምን አሉ? ወሆሮን እግዚ በሐሙስ ግብራት፣ በአምስቱ ግብራት ሄደ። እነዚህ ናቸው አምስቱ ግብራት የሚባሉት ለእኛ ሲል ያደረጋቸው። ለእኛ ስል ሁሉን ያደረገ የድንግል ልጅ መድኃኔዓለም ክብርና ምስጋና ይግባው። ስለዚህ አሁን ፈቃዱን አውቆ ነው እንጂ ሰይጣን ቀጥታ ክርስቶስን ፈትኖታል ማለት አለ። ፈቃዱን አወቀ። አይ በገዳም እኮ ድሌ መታኝ፣ ድሌ ነሳኝ፣ ካህናትን ድል በምነሳበት በመቅደስ ስላልሆነ ነው አለ። የሚቀጥለው ሳምንት ላይ ለምን እንደሆነ እናያቸዋለን። ለምን በገዳም ለምን በመቅደስ ለምን በተራር ላይ ሆነ የሚቀጥለው ሳምንት ነው የምናየው። አሁን ቀጥታ ፈተናውን ነው የምንመለከተው። መቅደስ ጫፍ ላይ ሄደ ወሰደው ይላል። በቃሉ ሄደለት ፈቃዱን አውቆ በመቅደስ ጫፍ ላይም አቁሞ ይላል ራሱ ቆመ ጌታችን ኢየሱስ ክርስቶስ። ከዛ በኋላ ሁለተኛው ፈተና መጣ። ምን ብሎ ፈተነው? ጽሑፍ አለ በመጽሐፍ ተጽፏል። በጽሑፉም ላይ የሚለው ምንድን ነው? እግሮች እንዳይሰናከሉ መላእክቱን ስላንተ ያዛል ስለሚል ለምን ከዚህ ራስን ቁልቁል አትወረውርም? እና መልአክ መጥቶ ለምን አያድንህም አለው። አሁን ልብ በሉ፣ ሰይጣን ይሄን ጥቅስ ከየት ነው ያመጣው? ከመዝሙር ዘጠና ዳዊት ከተናገረው ነው ያመጣው። ሰይጣን ለምን ጥቅስ ጠቅሶ መጣ? ክርስቶስ መልስ የሰጠው ከየት ነበር? ከመጽሐፍ ቅዱስ ውስጥ። ይሄን እንጀራ ይሄን ድንጋይ እንጀራ ሲለው በእግዚአብሔር ቃል ነው እንጂ በእንጀራ ብቻ ሰው እንደማይኖር ታውቃለህ፣ ተጽፏል አለ። ተመልከቱ፣ ተጽፏል። ስለዚህ አሀ ጽሑፍ የሚያቅነው እኔ ለካ የምፈትነው፣ ስለዚህ በጽሑፍ መምጣት አለብኝ ማለት ነው አለ ሰይጣን። ከመጽሐፍ ጠቅሶ ነው የመጣው፣ እኔስ ከመጽሐፍ የማልጠቅስበት ምክንያት ምንድን ነው አለ። ስለዚህ መዝሙር ዘጠና ላይ የተጻፈውን የቅዱስ ዳዊት ቃልን አመጣና ፈተናውን አመጣ። ወይ ቤሎ እመሰ አማን ወልደ እግዚአብሔር አንተ ቅንዕ እምዝየ ወተወረው ታሂተ። አሁንም ጥያቄ ልብ በሉ፣ የእግዚአብሔር ልጅ ከሆንክ የእግዚአብሔር ልጅ ከሆንክ ነው። አሁንም ተወርወር አይደለም፣ መላእክቱንም ስለ አንተ ያዛል ብቻ አይደለም። ተመልከቱ፣ ጥያቄው የሚያነጣጥረው ምን ላይ ነው? የእግዚአብሔር ልጅ ነው የእግዚአብሔር ልጅ አይደለም? እሱ ላይ ነው። እግዚአብሔር ነው ወይስ እግዚአብሔር አይደለም? ስለዚህ መጀመሪያም የእግዚአብሔር ልጅ ከሆንክ ብሎ ነው የጠየቀው። አሁንም ሁለተኛው ጥያቄ ላይ ምንድን ነው የሚለው? ወይ ቤሎ እመሰ አማን ወልደ እግዚአብሔር አንተ በእውነት አንተ የእግዚአብሔር ልጅ ከሆን ቅንዕ እምዝየ ወተወረው ታሂተ። እስቲ ራስን ወለታች ውርውር፣ መላእክቱን ያዝልሃል ስለ አንተ፣ እግሮች በድንጋይ እንዳይሰረቁ ያነሱሃል ተብሎ ተጽፏልና ራስን ወርውር አለ። አሁን ጥያቄው የእግዚአብሔር ልጅ ነህ ወይ ነው። አሁን ይህን ጥቅስ ሰይጣን ከመጽሐፍ ቅዱስ ውስጥ ጠቅሶ ነው የመጣው። ጌታችን ኢየሱስ ክርስቶስ የመለሰለት መልስ አለ። የመለሰለት መልስም ምን የሚል መልስ ነው? እግዚአብሔር አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ተጽፏል፣ እንዲህም የሚል ተጽፏል። ስለዚህ እግዚአብሔር አምላክህን አትፈታተነው የሚል ደግሞ ተጽፏል። ይሄ ነው መለሰለት፣ ድል ሆነ። የእግዚአብሔር ስም ስለተጠራ ጥሩ። እዚህ ውስጥ ምንድን ነው የምናየው? ሁለተኛው ፈተና ውስጥ ምንድን ነው ያደረገው ሰይጣን? ጌታ መላእክቱን ስለአንተ ያዝልሃል እና ከዚህ ላይ ዝለል ቢለው መዝለል አይችልም? ይችላል። ጌታ አንዳንዴ እንትኑን ስዕሉንም ስለማየው ይገርመኛል። በሰላሳ ዓመቱ ኢየሱስ መቅደስ ላይ ቆሞ በመንፈስ የሆኑ ውጊያ ነው እርግጥ የምናየው። ለእኛ ሲል ያልሆነው የለም መድኃኔዓለም። የሚገርመኝ እሱ ነው። ክብር ምስጋና ይሆን። ለእኛ ሲል ተሰደደ፣ እናቱ አዘለችው። አሁን ራሱ ለአምላክ አይገርምም? ከብቶች በረተኛ ቅጠል ለበሰ፣ አይገርምም? ለእግዚአብሔር ለእኛ ያልሆነው አለ እንዴ?
በቃ ፍቅር ማለት እኮ ብዙ ሰው አይገባውም የፍቅር ትርጉም። ፍቅር ማለት እኮ ይሄ ነው፣ ለኛ ሲል ከብቶች በረት ውስጥ ማወለድ፣ የሚለብሰው ማጣት፣ እንደው እንደ ሰው ክፉ ማና ለማይገባው ፍቅር። ክፉዎች ፍቅር አይገባም። አይገባናል ካላችሁኝ ከሰው ጋር ተባብራችሁ በፍቅር ከኖራችሁ ገብቷችኋል፣ አልከራከርም። ፍቅር እንደ ልብስ በላያችን ያድርግልን መድኃኒዓለም። ከብቶች በረት ተወለደ ለእኛ ሲል አዝላው ድንግል ማርያም ይላል አለቀሰ። በግብዝ ሕፃናት አምላክ ለእኛ ሲል ተሰደደ። ተሰደናል ከገነት ሊመልሰን ምን ያልሆነዋል? ተገረፈ፣ ተሰቃየ፣ አፉንም አልከፈትም። ለመታረድ እንደሚነዳ በግ በሸላቾቹ ፊት ዝም እንደሚል ቀንድ እያለው የማይዋጋ እረ ምን አይነት ትህትና ነው ይላሉ ሊቃውንት ሁሉ። እኛም እንላለን ዝም። መስቀል ወጣ አዘዘ፣ ቀራኔው ላይ ወጣ። ያልታደሉ ናቁት። ሰው ነው አምላክ አይደለም አሉ። እንደ ዲያብሎስ የእግዚአብሔር ልጅ ከሆነ የእግዚአብሔር ልጅ ከሆንክማ እዚህ ጋር እንደሚል ጥቅስ አለ። እዚህ ጋር ሮሜ 8:34 ይማልዳል፣ እዚህ ጋር ጠበቃ ይላል። የዲያብሎስ ነገሮች ናቸው እነዚህ ሁሉ። ነገራችሁ በእያንዳንዱ ፈተና ውስጥ የምታዩት ዛሬም ከኦርቶዶክስ ውጭ ያሉ እምነት ተከታዮች ጌታን የሚሉትን ነገር ነው የምታገኙት። የሚገርማችሁ የሰይጣን ስብከት መሆኑን በምንም አይነት ጥርጥር እንደሌለው በዚህ ውስጥ መመዘን ትችላላችሁ። እግዚአብሔር በተዋህዶ እምነት ያጽናል። የሚጸና ይጸናል፣ የሚድን ይድናል፣ የሚረክስ ይረክሳል። ስምንተኛው ሺ ነው። በምሕረቱ ይመልከተን እግዚአብሔር። ምንድን ነው የፈለገው? አሁን መቅደሱ ጫፍ ላይ ቆሟል። ከዛ በኋላ ወደቀ። እንዴት ነበር አመጣጡ? መጀመሪያ አሁን ሴጣን እዚህ ጋር ሲመጣ ሲፈትነው እንዴት ነበር የመጣው? እንዴት ነው የፈተነው? ፈቃዱን አውቆ ሄደለት ነው አለ ሴጣን። አሁን መቅደሱ ጫፍ ላይ ነው ቆሞ ራስን ወርውር ያለው። ሲጠይቀው እንዴት ነው የጠየቀው? ዝም ብሎ እኮ ቀጥታ መጥቶ እኮ ራስን ወርውር አርገ ከዛ ፊት ንግግርም ይኖራል ስላልተጻፈ ነው። እንደ ዝም ብሎ ራስ ኖር ወር አይደለም። እንደምን ደህና ነህ ሆይ ብዙ ነገሮች ይኖራሉ። አመጣጡ ግን እንዲህ ነው። ከስር ነጭ ቀሚስ ለብሷል። በላዩ ላይ ጥሩ ካባ ደርቧል። ቆንጆ ነጭ ጥምጥም ጠምጥሟል። በእጁ ደስ የሚል ጭራ ይዘዋል። ደስ አይልም? ስታውቅ ደስ አይልም? አትዋሹ፣ አትዋሹ፣ አትዋሹ። ሳትዋሹ ንገሩ። አመጣጡ ይሄ ነው ወይም እሺ? ሴጣን መሆኑን ታውትና አንድ ሰው መጣ፣ ነጭ ለብሷል፣ ከስር ከላይ ካባ ደርቧል፣ ጥምጥሙት በደንብ አርጎ አሳምሯል፣ በእጁ ጭራ ይዟል። እንደምን ነሽ? ደህና ነሽ? እንደምን ደህና ነህ? ታናግሩታላችሁ። ይኸው ፈተና ማለት ይሄ አይደል? እንግዲህ ታናግሩታላችሁ። አታናግሩት? ታናግሩታላችሁ። አታናግሩት? ታናግሩታላችሁ አይደል? ክርስቶስ ግን እንዲህ ሆኖ አያየውም። ክብር ምስጋና ይገባው። ክርስቶስ ጋር ሲመጣ ገበሬ ሆኖ ትኩስ ዳቦ ይዞ ይመጣል። ያውቀዋል። ሴጣን እንደ ሴጣን ለብሶ ነው የሚያየው እሱ። እናንተ ጋር እንዲህ ስለሚመጣ ይኸው እንዲህ ነው ድል እመታላችሁና እወቁ ነው። ክብርና ምስጋና ይግባው የድንግል ማርያም ልጅ። ጠምጥሞ አምሞ ካባውን ደርቦ ቀሚሱን ለብሶ መነሳንሱን ይዞ ነው የመጣው። ፈተና ማለት ይሄ ነው። ተመልከቱ። በራሳችን ጊዜ እንመለከተዋለን። አሁን የክርስቶስን ብቻ ፈተና ነው የምናየው። በመጀመሪያዎቹ አራት ትምህርቶች ጥሩ በእንዲህ አይነት ሁኔታ መጣ። የፈተና ቦታ የት ነው? መቅደስ። መቅደስ ውስጥ እንዴት ዘነ ሰው ካገኛችሁ ምን ልትሉ ነው? ራሱን አመመው ያመመውን እንኳን አባይ ፍቱኝ የምትሉ አላችሁ ላይ ብዙዎቻችሁ። ድንገት እንኳን ራሱን አሞት ያሰረ ሰው ካለ እንኳን አባቴ ፍቱኝ የሚል ሰው አለ። መቅደስ ጋር እንዲህ አይነት ሰው ተገኝቶ ደግ ደጉን ያጋጥማችሁ። እሱን ብቻ ነው የምመርቃችሁ። ብዙ ሰው ዛሬ በየፌስቡክ የሚያየው ነገር እኮ የሚታደረው ምንም ነገር እኮ የለውም። በቃ ይሄ ፈተና የአይምሮ ብስለት ነው የሚሰጣችሁ። አውቃችሁት ከሆነ በስጋም በነፍስም እንዴት መሆን እንዳለብን ጥንቁቅ ነው የሚያደርገን። ጥንቁቅ ምን አይነት ሰው መሆን እንዳለብን ነው የሚያሳየን። ክርስትና እኮ ጠባበረናት ከባድ ነው።
ቀጫለች መንገድ ነች በጣም ጠባብ ነች በሷ ውስጥ ግቦ የተባለው እኮ ይሄ ነው እንዴ ጠምጥሞ መጣ ክርስቶስ ግን የሚያየው እንደተመጣ ማለት ያውቀዋል በሴኩሪቲ ስታልፉ ልብስ ለብሳችሁ ባየር መንገድ ወደ አውሮፕላን ጣቢያ ስታልፉ ሴኩሪቲ ስታልፉ ይለም ስታልፉ የፈለገ አይነት ልብስ ብትለብሱ ልብሱን አያዩት እዛ በሴኩሪቲ የሚያዩት ሰዎች በካሜራው የሚያዩአችሁ ዝም አስማችሁ አስማችሁንም የሚያዩ እንደዛ ነው ጥያቄውም ወይቤሎ መሰ አማን ወልደ እግዚአብሔር አንተ ቀን ጽምዘ ወተወረው ታይተ አንተ የእግዚአብሔር ልጅ ከሆንክ እንዲህ የሚል ደግሞ ጽሑፍ ተጽፏልና ተመልከቱ ጥቅስ ጠቅሶ መጣባችሁ መቅደስ ጋር ነው ያለዋ መቅደስ ጋር ደግሞ ጥቅስ የሚጠቅሱ ሰዎች የበዙበት ቦታ እሱ ቀድሞ ስለጠቀሰበት እሱ ጠቀሰ በመዝሙር 90 ተጽፎ የለም እንዴ መላእክቱን ስላንተ ያዛቸዋል እግሮች እንዳይሰናከሉ በእጆቻቸው ያነሱሃል ተብሎ ተጽፏል ራስን ወርውር አለ ጥሩ ኢየሱስ ቢወረውር ያሰበው ነገር አለ ሰይጣን ራሱን ቢወረውር ሁለት ኢየሱስ ባይወረውር ያሰበው ነገር አለ ሰይጣን በቃ ፈተና ማለት ይሄ ነው ብታደርጉትም ባታደርጉትም የተሰናዳ ፈተና አለ እሱ ነው አሁን የምታውቁት ምንድነው የተሰናዳው በመጀመሪያ ክርስቶስ ከመቅደሱ ጫፍ ላይ ተወርወር መላእክቱን ስላንተ ያዝልሃል ብሎታል አሁን ምንድነው በሱ ሐሳብ በሰይጣን ሐሳብ ምንድነው ልክ ሲዘን መላእክቱን ስላንተ ያዝልሃል ተብሏል ስለዚህ መላእክት ደግሞ አይታዘዙለትም ከወደቀ ከተሰበረ ተገላገልኩ የእግዚአብሔር ልጅ አይደለም በቃ አረፍኩት አሁን መገዛለሁ ሰው እየጨቆኩ ይሰበርልኛል አለቀ ተመልከቱ ለምን ጥያቄው ምን ላይ ነው ብያችኋለሁ የእግዚአብሔር ልጅ ከሆነ የእግዚአብሔር ልጅ ከሆነ ብሎ ዲያብሎስ የሚጠይቅበት ምክንያት ነግሬያችኋለሁ የተለያዩ ቀድመን ያየናቸዋል ከዛ ውስጥ አንዱ ምንድነው ዮሐንስ መጥምቅ ያለው ነው እኔ መስክር ያለው የእግዚአብሔር ልጅ ነው ና በግቡ ዘይሐጥት ኃጢአት አለ ነው አልጉ ለእግዚአብሔር ዘይሐጥት ኃጢአት አለ ሰውን ኃጢአት የሚያስወግድ የእግዚአብሔር በግ ነው የእግዚአብሔር በግ የዓለምን ኃጢአት የሰውን ኃጢአት የሚያስወግድ እንደሱ ነው ስለዚህ ኃጢአት እንዲያስወግድብኝ የመጣው እሱ ነው ወይስ እሱ አይደለም የመጣው የሰይጣን ሐሳብ እሱ ነው ከተወደቀ ከተሰበረ ተገላገልኩ ካልተሰበረና ካረፈ ደግሞ ይሄ መታተኛ ነው አሰኘዋለሁ በሁለቱም ነው የሚመጣው መታተኛ ነው አሰኘዋለሁ ከዘለለ ደግሞ መታተኛ የሚለው የማይቀበሉልኝ ከሆነ ሌላ ፈተና ደገና አዘጋጅለታለሁ ስለዚህ ካለፈ ደገና ደግሞ ሌላ ጦር አሰናድቼ አደርጋለሁ ባያደርገው ደግሞ ባያደርገው አልዘልም ብሎ ባያደርገው ደግሞ ደካማ ነው አይችልም ምን ይችላል ብዬ አስወራበታለሁ ስለዚህ የሰይጣን ፈተና ይሄ ነው የመጀመሪያው ፈተና መልስ የሁለተኛው የለዚህ ጥያቄ መልስ ለመጀመሪያው ጽሑፍ ተጠቅሷል ነው ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እዚህኛው ላይ ደግሞ ተጽፏል እንዲህ ብሎ ሲመጣበት አሁንም የጌታችን የኢየሱስ ክርስቶስ መልስ ምንድን ነው እነሆ ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው ይህ በዘዳግም 10 ቁጥር 20 ላይ እግዚአብሔርን ብቻ አምልክ እሱን ተከተለው እሱ ብቻ ስማ ከሱ ጋር ተጣበቅ ሌላ አምላክ የለህም ነው አሁን ሰይጣን የፈለገው እዚህ ከመቅደሱ ጫፍ ላይ ቢወረውር መላእክቱን ስላንተ ያዝልሃል ብሎ መላእክቱን የጠቀሰው የእግዚአብሔር ልጅ ከሆነ መላእክቱም ከመጡና ካዳኑት እሱ ነው ማለት ነው ሌላ ፈተና ማዘጋጀት ይኖርብኛል ከተሰበረ አረፍኩት ደግሞም ካደረገው መታሃት ነው አሰኛለሁ ደግሞም ካላደረገው ደካማ ነው አሰኛለሁ የሚል ነው የክርስቶስ የአምላካችን የኢየሱስ ክርስቶስ መልስ ግን ምንድነው ጌታ አምላክህ እግዚአብሔርን አትፈታተነው ተብሏል አዎ አትፈታተነው ምክንያቱም ሰው ራሱን በሚጠብቅበት ደረጃ ራሱን መጠበቅ አለበት መላእክቱን ያረጋቸዋል እከሌን ያረግልኛል በዚህ ያረግልኛል ያለ ሰው ወደረ ምንድነው ምክንያቱም ራስን መወርወር ምንድነው
ዝም ብሎ መወርወር አለ ፈተና ሲመጣ ነው እንጂ እንደውም ብዙ ጊዜ ኃጢአት እኮ ነው ራስን ማጥፋት ራስን መግደል ማለት ፍትሃት እንኳን በቤተክርስቲያን የማይደረግበት ምክንያት አለ ራስን መግደል ራስን ማጥፋት ዝም ብሎ ተነስቶ እየተነሳ የታለለኝ እያለ ሰው ዝም ብሎ እየዘለለ አይደለም ይሄ ጨዋታ ነው ድንገት የፕሮቴስታንት እምነት ውስጥ ሊደረግ ይችላል ጣራ ላይ ይወጡ ሊወድቁ ይችላል እነሱ ሊያደርጉ ይችላል ሳሌ በላ ይህን አያደርግም ብዬ አልገምትም እንጂ በሃይማኖት ውስጥ አንድ ሰው ዝም ብሎ በራሱ ተነስቶ የማይሆን ነገር እያደረገ እግዚአብሔር አለ ሊል አይችልም እዚህ ጋር ግን ሶስት ነገሮች ልብ በሉ ሶስት ነገሮች አንድ ሰይጣን መጽሐፍ ቅዱስን ይጠቅሳል ሰይጣን መጽሐፍ ቅዱስ ይጠቅሳል መጽሐፍ ቅዱስ የጠቀሰ ሁሉ ሰው እውነተኛ አርጎ ይወስዳል አመጣጡን ራሱ ነግሬያቸዋለሁ አይደለም ዝም ብሎ እንኳን አይደለም ልክ ጥሩ ሊቀ ካህናት መስሎ ነው የመጣው ነው የሚለው በአምሳለ ሊቀ ካህናት ነው የመጣው ጠምጥሞ አምሞ መነሳንስ ይዞ ካባለ ድርቦ ካባለ አንቃለ እሱ መጣ ጥቅስ እየጠቀሰ ስለዚህ ሰይጣን እኮ ነው እንዲሆን የመጣው እየጠቀሰ ስለዚህ ተመልከቱ የበግ ለምድ ለብሰው ከሚመጡባችሁ አይደል ያለው ማቴዎስ 7:13 ላይ ቁጥር እስከ 15 ድረስ በተለይ ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ ከሐሰተኞች ነቢያት ምን ሆኑ ተጠበቁ በቃ ጥቅስ የጠቀሰው እውነተኛ አይደለም መጽሐፉ ልጅ ያነበበው እውነተኛ አይደለም ይሄ እንግዲህ ስንት ጊዜ ተነግሯል ስንት ሰው ነው ግን ከኦርቶዶክስ ተዋህዶ እየወጣ የሚሄደው ስለዚህ አራት ነገሮች ልጨምርላችሁ አንደኛ ሰይጣን ጥቅስ ይጠቅሳል ሁለት ጥቅሱን የሚጠቅሰው ግን ለራሱ ፍላጎት ብቻ ነው ያጣምማል አያችሁ አሁን ጥቅሱን አጣሙ ነው በማይገባ ቦታ ነው ጥቅሱን ያመጣው መላእክቱን ስላንተ ያዝልሃል ራስን ወርውር ነው ያለው ጥቅሱን ለራሱ ፍላጎት ሲል ያጣምማል ዛሬ ስንቶች ጥቅስ ለራሳቸው ስሜት ሲሉ ያጣምማል ሶስት ጥቅሱ ራሱ የሚገርማችሁ አጠቃቀሱ ልክ አይደለም ገብቷችኋል ልክ አይደለም ያልኳችሁ እንዴት ልክ አይደለም ጥቅሱ ብዙ ጊዜ በመናፍቃንም ቢሆን የሚጠቀሱ ጥቅሶች ልክ አይደሉ አሁን ይሄ ጥቅስ እንዴት ልክ አይደለም ምንድን ነው የጠቀሰው ሰይጣን መዝሙር 90 ነው አይደል ልብ በሉ አይናችሁ ቶሎ መብራት አለበት ልባችሁ ቶሎ ማሰብ አለበት ጭንቅላታችሁ ነገሮችን ቶሎ ነው አዝሮ ማየት አለበት እነዚህ አይምሮ እውቀት ራሱ ያስፈልጋል ለምን ልብ በሉ ራስን ወርውር ብሎ ጥቅስ የጠቀሰው ከየት ነው ከመዝሙር 90 አይደል መዝሙር 90 ላይ ጥቅሱ ምን የሚል ነው ያመጣ ነው መላእክቱን ስላንተ ያዛቸዋልና እግርህን ይጠብቁሃል እንዳትሰናከል ራስን ከዚህ ወርውር ተብሎ ተጽፏል እየሰማችሁ ነው ጥቅሱ ይሄ ነው ለምንድነው ዲያብሎስ እዚህ ጥቅስ ላይ የተሳሳተው ወይም አንዳንዶች እንዲገባችሁ ልንገራችሁ ዲያብሎስ እዚህ ጋር አሁን ቢግ ታይም ተሸወደ እንዴት ዲያብሎስ እዚህ ጋር ልክ አልመጣም አልከተ እሱ ዲያብሎስ ሁሉ ጊዜ ልንገራችሁ ደፋር ነው ብልጥ የሆነ ነው የሚመስለው የሚያቅ ነው የሚመስለው ትዕቢተኛ ነው እዚህ ጋር ክርስቶስን ይሁት አምላክ ነው ሰማይን የዘረጋ ምድርን የመሰረተ ነው ግን ትሁት ነው የትህትና አባት ክብር ምስጋና ይግባው ትሁት ሆኖ ነው የሚሄድልን እዛ ፍቃዱን እያወቀ ተመልከቱ ያኛው ደግሞ ትዕቢተኛ እየሆነ ሳያቅ ምንም ሳያቅ የሚያውቅ እየመሰለ መልካም ጥያቄ ነው ለእናንተ እዚህ ጋር ዲያብሎስ እንዴት ተሳሳተ ይህን ጥቅስ በመጥቀሱ ጥቅሱም አሁን ራስን ወርውር ነው ድራማውን ይሁት ልክ ይመስላል ድራማውን ይሁት ራስን ከዚህ ወርውር እንዳትሰበር ግን መላእክቱ ምን ያደርግልሃል ያዝልሃል ይሄ እዚህ ጋር ይገጥማል አይገጥምም ልክ ነው ይገጥማል መጠንቀቅ ያለባችሁ እንዴት ከመናፍቃን ጋር ስትነጋገሩ የሰይጣንን ነገር ብቻ ነው ማወቅ ያለባችሁ ከሰይጣን ጋር መነጋገር እንዴት እንደሆነ ማወቅ አለባችሁ እንዴት ፈተናውን ድል መምታት እንዳለባችሁ ይሄ የተሰጠን ፎርሙላ ህግ ነው በዚህ ህግ መሰረት ነው የምትንቀሳቀሱት ፈተናውን የምታልፉት ልብ በሉ ራስን ከዚህ መቅደስ ጫፍ ላይ ቁልቁል ወርውር ዳዊት ተናግሯል መላእክቱን ስላንተ ያዝልሃል ብሏል ስለዚህ ራስን ወርውራል ለምንድን ነው ሰይጣን እዚህ ጋር የተታለለው ያልኳችሁ ሁለት ነገር ላይ ተስማምተናል አይደለም መጀመሪያ አሁን ሶስተኛው ላይ ነው ያለሁት አንደኛ ሰይጣን ምን ያደርጋል ጥቅስ
ይጠቅሳል። ሁለት ጥቅሱን የሚጠቅሰው ግን እንደምን ነው ብያቸዋለሁ፣ ለራሱ ፍላጎት ነው ብያቸዋለሁ። አይደለም ጥሩ። ሶስተኛ ጥቅሱን ግን ልክ አይደለም ብያቸዋለሁ፣ ትርጉሙ ላይ ልክ አይመጣም። ለምንድን ነው እዚህ ጋር የተሳሳተው? እያያችሁኝ ነው እኮ። ለምንድን ነው እዚህ ጋር ሰይጣን እዚህ ጋር የተሳሳተው? ምንድን ነው የተሳሳተው? ስህተት አለ ወይ? አለ፣ ስህተት አለ። በስህተቱ ተተማመናለሁ። ሰይጣን ስለሆነ ለእውነት አይናገርም ብላችሁ እሱ ላይ እሺ ተስማሙ። ቀጥሎ ግን ምንድን ነው የሰይጣን ስህተት? ይሄን ጥቅስ መጥቀሱ ራስ ወርውር ፈጠራ ነው እሱ። ጥቅሱ ላይ ልክ አይደለም ነው የምላቸው። እሱ ላይ ራስን ወርውር ችግር የለም መላእክቱን ስላንተ ያዝልሃል። ጥሩ ነው ብያቸዋለሁ። ድራማው ጥሩ ነው፣ ተውኔቱ ጥሩ ነው፣ የሚታየው ነገር ልክ ነው። ግን ጥቅሱ ልክ አይደለም ነው። ጥቅሱ ልክ አለ እንደሱ አይደለም። አልነቃችሁበትም። ሴጣንን ሴጣን ውሸታም ነው። ጥሩ ልክ ነው። ልንገራችሁ ብዙ ጊዜ ኦርቶዶክሶች ከሌላ እምነት ሰዎች ጋር ስትነጋገሩ እንዴት እንደምትነጋገሩ በሌላ እምነት ውስጥ ስላሉ ሰዎች ስትነጋገሩ ቶሎ አትቆ ለምሳሌ ማርያም አታማልድም ነው አይደለ? ብዙ ጊዜ እንደሱ ነው አለ የሚሉት። በቃ ይሄ ነው ነገሩ። አሁን ከአስር ዓመት በኋላ ታማልዳለች ይሰማላችሁ። ይህን ትምህርት አሁን ከአስር ዓመት በኋላ የሚሰሙ ሰዎች ካሉ በ2010 በኢትዮጵያ በ2018 በፈረንጆች ነው እያስተማርኩ ያለሁት። ሰኞ ቀን ፌብሩዋሪ 26 ነው እያስተማርኩ ያለሁት። ከአስር ዓመት በኋላ ይሄን ትምህርት የምትሰሙ ማርያም ታማላለች የሚሉ ጴንጤዎች እንዴት እንደሚበዙ ታያላችሁ። አምነው አይደለም አያምኑ። ሲጠነሰስ እምነቱ በመንፈስ ቅዱስ አልተጠነሰስም። ከጥንስሱ ነው የሚወጣ ይውጣ፣ የሚዳን ይዳን። የመጨረሻው ዘመን ነው። ሰይጣን ልብ በሉ አሁን፣ ማርያም አታማልድም እስቲ አውጣልኝ ታማልዳለች የሚል ብሎ ሲመጣ መጀመሪያ አንድ መልስን አላችሁ። የትም ሳት አታማልድም የሚለውን አሳየ አንተ አይደል? መልስ ነው እሱ። ብትሰማ ይሻላል መናገር እንድትችል። አሁን እዚህ ጋር የምታዩት የሰይጣን ጥቅስ ለኢየሱስ አይሰራም። ኢየሱስ እግሮች በድንጋይ እንዳይሰናከሉ መላእክቱን ስላንተ ያዝልሃል አይባልም። ልንገራችሁ፣ አይባልም። ይሄ የተነገረው ለአንተ ለደካማው፣ ለአንቺ ለደካማ፣ ለእኔ ለደካማው ነው። ጥቅሱ ገና መጀመሪያ ዳዊት የተናገረው ለህዝብ ነው፣ ለእኛ ነው። ስለ እግዚአብሔር አይዝ አይደለም ይሄ ጥቅስ። መላእክቱን ያዝልሃል የተባለው ነው ኢየሱስ፣ አዛዡ ነው ኢየሱስ። ተመልከቱ፣ አሁን ሰይጣን የተታለለው እዚህ ላይ ነው። መላእክቱን ስለ አንተ ያዝልሃል፣ እግሮች በድንጋይ እንዳይሰናከሉ ያለው ዳዊት። መላእክቱን የሚያዘው ማን ነው? ክብር ምስጋና ይግባው፣ ኢየሱስ ክርስቶስ ነው። ያዝልሃል የተባለው ማንን? እኛንን። ይሄ ነው ልዩነቱ። አልገባችሁም እንዴ? አሁን ገብቷችሁ አሉላችሁ? ስለዚህ ጥቅሱ አዛዡ ማን ነው? ኢየሱስ ነው። መላእክቱን የሚያዘው ማን ነው? ለኔ ኢየሱስ ነው። ለዳንኤል ያዘዘው በአናብስት ጉድጓድ ኢየሱስ ነው። በእሳት ውስጥ ገብርኤልን የላከው ኢየሱስ ነው። ለባህራንን ሚካኤልን የላከው ኢየሱስ ነው። ለሶምሶን አባት ለማኑሄ ለሚስቱ ሚካኤልን የላከው ኢየሱስ ነው። ለኢያሱ የላከው ኢየሱስ ነው። በሙሴ ፊት የላከው ኢየሱስ ነው። ጥቅሱ ራሱ አይሰራም። ነገሩ ምንድን ነው? የእግዚአብሔር ልጅ ከሆንክ ነው። ግን ጥቅሱ አይሰራም። ተመልከቱ፣ ሮሜ 8:34 ኢየሱስ ይማልዳል። እንደዚህ ኢየሱስ ማዕከላዊ ነው። ኢየሱስ ያ ቃል የሰው ልጆች የጽሑፍ ለሰው ጭንቅላት የተባለ እንጂ ስለ ኢየሱስ ክርስቶስ ባህሪ የተጻፈ አይደለም። አምላክ ነው። ክብርና ምስጋና ይግባው። ስለዚህ ሰይጣን አላወቀም። ስለዚህ መጥቶ እግሮችን እንዳይሰናከሉ በድንጋይ ያዝልሃል። መላእክቱን እኮ የሚያዘውን ነው የሚያነጋግረው። ኢየሱስን እኮ ነው እያነጋገር ያለው። እግዚአብሔርን እኮ ነው እያነጋገር ያለው። ስለዚህ ሰይጣን አንድ ጥቅስ ይጠቅሳል፣ ሁለት ለራሱ ሀሳብ ነው ጥቅስ የሚጠቅሰው ለራሱ ፍላጎት፣ ሶስት ትርጉሙን ይሳሳታል። ትርጉሙን ይሳሳታል። ለማ እንደሆነ ትርጉሙን ይሳሳታል።
ሌላው ሰይጣን አንድ የሚፈልገው ነገር አለ። ሰው ሁሉ ራሱን እየወረወረ ቢሞትለት ደስ ይለዋል። በቃ እንደዛ ነው። ራስን ከዚህ ወርውር ሆነ ያለው እንዲሞት ነው እንዲሰበር። አላወቀውም የሚነጋገረውን ተው። ወደ ራሳችን ስንመጣ ነው ያለን። አንተ ብትሆን እንደዛ ጠምጥሞ እባክህ ምክር ፈልጋለሁ አባቴ እንደው ከርሶ ምክር ፈልጋለሁ ብለህ ሄደ እንደዛ ጠምጥሞ እንደዛ ጭራ ይዘው መነሳንስ ይዘው ካባ ለብሰው አንተ ማትረባ ቢሉህ አይምሮ ከዛ ወጥቶ ይሄዳል። በዛ ውስጥ ያደረ መንፈስ ከተናገረ ተመልከቱ፣ በጣም ተጠንቅቀን መኖር እንድንችል የሚያሳይ ትምህርት ነው እግዚአብሔር የሚያስተምረን። ለእኛ ሲል ነዋ ፈተናው። ከፈተና ያወጣችሁ፣ ከመከራ ይሰውራችሁ፣ እግዚአብሔር በረድኤት አይለየን። ይሄ ነው አራቱ ነጥብ። ቀጣይ ጥያቄ፣ ሶስተኛ ፈተና። አሁን ሰይጣን ምን አለ? ሶስተኛው ፈተና ላይ አይ ተታልያለሁ፣ እነሆ ነገስታትን፣ ባለጸጎችን፣ ሌሎች ሰዎችን ድል በምመታበት በተራራ ቢሆን ነበር እንጂ በመቅደስም ማለካ ላሸንፉ አልችልም። ስለዚህ ወደ ሌላ ፈተና መሄድ አለብኛል። ሶስተኛው ፈተና ወደ ረጅም ተራራ ወስዶ የዓለምን ንብረት አሳይቶ ወድቀህ ብትሰግድልኝ ይህን ትሰጥሃለሁ ያለው ነው። ማቴዎስ 4:8 ደግሞ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው። አሁን እናንተ የተማራችሁ ሰዎች ስለሆናችሁ ወደ ረጅም ተራራ ወሰደው የሚለውን መተርጎም ትችላላችሁ። ዲያብሎስ ይሄን ሲያስብ በመቅደስ ለካ ድል አልመታውም፣ በተራራ ቢሆን ነው ብሏል። ምክንያቱም ነግራችኋለሁ ብያችኋል። ስለዚህ አሁን ሀሳቡን አወቀና ሄደለት ተራራ ላይ አየሁ፣ እዛ አገኘው። አሁን ደግሞ ሌላ ባለ ሀብት ሰው መስሎ መጣ። አቤት ያለ ፈተና! አቤት የሰው ፈተና! የሀብታሞች ሀብታም ሆነ። አሁን ዲያብሎስ በቃ ሁሉ የኔ ነው አለ። ይሄ የምታየው ሁሉ የኔ ነው አለ። እንዲህ ይላል፣ ወደ ረጅሙ ተራራ ወስዶት የዓለምንም መንግስታት ሁሉ ክብራቸውን አሳይቶ፣ አሁን አያችሁ ራሱን እየገለጠ መጣ፣ ከፍ እያለ መጣ። የዓለምን ሁሉ ክብር አሳይቶ፣ የዓለምን መንግስታት ሁሉ አሳይቶ እንዲህ አለው፣ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። መጨረሻ ምን አለው? ስገድልኝ። መጣ ወደ ፍላጎቱ ሰይጣን። የሰይጣን ፍላጎት የትም ይሁን የትም ስገዱልኝ ነው። ምንም ይሁን ምንም አምልኩኝ ነው። ብዙዎችን በተለያየ መንገድ እየሳበ የራሱ አድርጓል። ስለዚህ ሶስተኛው የመጨረሻው ጥያቄ፣ ፍጹም ጥያቄ፣ እመነኝ ስገድልኝ ነው። አላወቀውም ኢየሱስ ማምኩ ነው። ኢየሱስ ስለማን ነው ይህ ሁሉ የሚያደርገው ብለናል? ተስማምተናል። ንገሩኝ፣ ስለማን ነው? ስለኛ፣ ስለኛ ድል ያድርግልን መድኃኒዓለም። ስለዚህ ወደ ተራራ ጫፍ ላይ ወሰደው። ወአይረጎ ውስተ ደብር ነዋህ ጥብቀ፣ ወደ ረጅም ተራራ ወሰደው። ሀሳቡን አይቶ ሄደለት ሲል ነው። ስለኛ ሊፈተን ነው፣ ለእኛም ድል ሊያደርግ ነው፣ ዲያብሎስንም ድል ሊመታ ነው። ክብር ምስጋና ይግባው። ወአርአዮ መንግስታተ ኩሉ ዓለም ወኩሎ ክብሮ፣ ወደ ረጅም ተራራ ወሰደው። የዓለምን መንግስታት አሳየው። ምሾም ምሽር የሌለኝ አለው። ንግስና ምትሰጥሃለሁ አለው። እንደገና ደግሞ ወኩሎ ክብሮ ይላል። ክብሩን ሁሉ አሳየው። ሌላው ያደረገው እዛ መጽሐፉ ላይ የማታዩት አሳየው። እንዴት አሳየው ሲባል ጠጠሩን ብር፣ ወርቅ ብር እያደረገ አሳየው። የዓለምን ሁሉ ክብር አሳየው። ይሄንን እሰጥሃለሁ አለው። ወድቀህ ግን ብትሰግድልኝ ወይቤሎ ዘንተ ኩሎ እሁበከ እንከ መሰገድከ ሊተ ወአማህተን። ወድቀህ ብትሰግድልኝ እጅ ብትነሳል ይህን ሁሉ እሰጥሃለሁ አለው። አሁን ትልቁ ፈተና ይሄ ነው። ዲያብሎስ እወቁት፣ ካልተሰገደለት ምንም አይሰጥም። ሰው ካላመለከው ምንም አይሰጥም። እግዚአብሔር ግን አመለካችሁትም አላመለካችሁትም መጨረሻ ትጠይቃላችሁ እንጂ ይሰጣችኋል። ዛሬ ፀሐይ ወጥታለች አይደል?
ለጻድቃን ብቻ ነው ወጣችሁ ወይስ ለኃጢአተኞች ወጣችሁ? ዝናብ ዘንቧል ለጻድቃን ብቻ ነው ወይስ ለኃጥአን ብቻ ነው? ለሁሉ ሰማይ ተዘርግቷል አለ ለማ ለሁሉ ምድር ለማና ለሁሉ ዲያብሎስ ግን ወድቀው ማልሰገዱለት አይሰጠም። ብዙ ጊዜ ለአጋንንት መንፈስ የሚከተሉ በጠንቋይ ቤት የሚሄዱ በውቃቢ ቤት የሚሄዱ በዛር መንፈስ የሚመሩ ስር በመማስ ቅጠል በመበጠስ በዚህ መንፈስ የሚሄዱ ሰዎች መጨረሻቸው አያምር። የሰውን ነገር ሁሉ ለራሳቸው ለማድረግ የሚጥሩ ሰዎች የሚመሩት በዚህ ርኩስ መንፈስ ነው። ውስጣቸው ልባቸው ውስጥ ተቀምጦ በብረት መሰቅሰቂያ እየሰቀሰቀ ወደ ክፉ መንፈስ የሚወስዳቸው ጋንጩር የተባለው የዲያብሎስ መንፈስ ነው። ብዙ ሰዎች በዛ ሲመሩ ገንዘብን በመያዝ ባሎቻቸውን ይክዳሉ፣ ሚስቶቻቸውን ይክዳሉ፣ ወንድም ወንድሙን ይክዳል፣ እህት እህቷን ትክዳለች፣ ወላጆች ልጆቻቸውን ይክዳሉ፣ ልጆች ወላጆቻቸውን ይክዳሉ፣ መንግስት ከመንግስት ይጣላል፣ ወገን ከወገን ይጣላል በዓለማዊ ገንዘብ ምክንያት። እግዚአብሔር ከዚህ መንፈስ ሁላችንን ንጹህ ያድርገን። ዲያብሎስ ግን ይሄን ያደርጋል። ወድቀህ ብትሰግድልኝ ይሄን ሁሉ ሰጥሃለሁ ብሎ ነገስታቱን አሳየው፣ ክብሩን አሳየው፣ እንደገና በአስማት ሁሉን ነገር ቀይሮ አሳየው። ወድቀህ ብትሰግድልኝ አላወቀውም ከማን ጋር እንደተነጋገረ እንደሆነ። እሱም ዲያብሎስም መጨረሻ ማን እንደሆነ ራሱን ገልጧል። ሶስተኛው ጥያቄ ላይ ክርስቶስም ራሱን ገልጧል። የክርስቶስ መልስ ምን ነበር? ወድቀህ ብትሰግድልኝ ሲለው ለእግዚአብሔር ለአምላክ ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል። አመልከቱ ተብሎ ተጽፏል። ወእምዝ ይቤሎ እግዚ ኢየሱስ ሁር እምድኅሬ ሰይጣን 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 ከኋላዬ ዞር በል አለው። ክብር ምስጋና ይግባው እግዚአብሔር። አሁን ክርስቶስም ራሱን ገልጧል። ሶስተኛው ጥያቄ ላይ ሰይጣንም ራሱን ገልጧል። እንዴት እንዴት ነው የገለጠው? ሰይጣን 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 ነኝ አላለ። ክርስቶስ ነግሮናል ሰይጣን እንደሆነ። ሰይጣን ሰይጣን ነኝ ብሎ አይመጣም። ፈተናው እሱ አይደለም። ሰይጣን ነኝ ብሎ አይመጣም። ክርስቶስ ነው የገለጠው። ሲመጣ ግን አሁን መጨረሻ ላይ በንግግሩ ታውቋል ብያቸዋል። በንግግሩ ታውቋል። እንዴት በንግግሩ ታወቀ? ስገድልኝ እጅ ንሳይ ተመልከቱ። ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ። ስለዚህ ማ ብቻ ነው የሚሰገድለት? እግዚአብሔር አምላክ። አምላክ ብለን የምናመልከው ስንት አምላክ ነው? የአምልኮ ስግደት የምንሰግደው ለስንቱ አምላክ ነው? አንድ አምላክ አለቀ። ክብርና ምስጋና ይግባው። ሌሎች ሰዎች እንደሚያወሩት ማንም የኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም አምላክ ብሎ ጊዮርጊስ አምላክ ብሎ ሰግዶም አያውቅም። የዲያብሎስ ትንፋሻቸውን መተንፈስ ካልፈለጉ በስተቀር የለም እንደዛ የሚል። ያው ሰይጣን ሲመጣ እንዴት ማሳሳት እንዳለበት ብዙ ሰው ተሳስቶ ወጥቷል። ተሳስቶ ወጥቷል። ሚካኤል አምላክ እያልክ ተብሎ የወጣ ሰው አለ ዛሬ በሌላ እምነት። ሚካኤል አምላክ ተብሎ ግን በኦርቶዶክስ አይታወቅም። ያቺ የዞረ ጭንቅላት ታያችሁ። ቅድም እምላችሁ እንዴት ሰይጣን እንደሚመጣ ካለማወቅ የተነሳ ማርያም አምላክ ይላሉ ኦርቶዶክሶች። የት ቦታ የት እንደው እዚህ አሁን እዚህ ውስጥ ስንት ሰው አለ? ብዙ ሰው አለ። ስንት ብዙ መቶ ሰው አለ አይደል? ማርያም አምላክ ናት ብሎ የሚያውቅ ሰው አለ እዚህ ውስጥ? ማንም የለም አይደል? ማንም የለም። ተመልከቱ። ስለዚህ ሰይጣን ግን መጥቶ በምን አይነት ደረጃ መጥቶ እንደሚያስብ ራሱን ገልጧል። ሶስተኛው ጥያቄ ላይ ማ ብሎ ስገድልኝ ብሎ ስገድልኝ ብሎ የመጣው ማን ነው? ሰይጣን ነው። ክርስቶስም ራሱን ገለጠ ሶስተኛው ላይ አይደል? እንዴት ብሎ ገለጠ? ማነኛ አለ? ለአምላክ ለእግዚአብሔር ብቻ ስገድ አለ። ስለዚህ ማነኛ አለው? እኔ እግዚአብሔር ነኝ አለው። መጨረሻ ላይ ነገረው እኔ አምላክ ነኝ አለው። የዛን ጊዜ ሁሉ እንድሬ አንተ ሰይጣን ሲለው እንደ ጉብተር ነው እንደ ሊስተር ነው ጠፋ ይላል። ምን ይላል ሲጽፍ የዛን ጊዜ ወእምዝ ሀደጎ ሰይጣን ከዚህ በኋላ ተወው ይላል። መቼ እስከሚመጣ? ከሶስት ዓመት በኋላ ይመጣል ይላል ነገር ይዞ። እሱ ደግሞ እግዚአብሔር የፈቀደው አላማ ነው። ከሶስት ዓመት በኋላ ጌታ አልተሰቀለ? ያሰቀለው እሱ ነው። ለዚህ ነው ለጊዜው ተወው የሚለው ሄደ ከሱ ሸሸ የሚለው። ለምን? ቀራኔው ላይ ይመጣል። ያ ደግሞ አሁንም ለእኛ ነው። ተመልከቱ። ክርስቶስ ሰይጣን አሳተው ህዝቡን አይሁድ ሰዓቱም ሰቀሉት። ጥሩ ለራሳቸው ፍርድ ነው። ግን ክርስቶስ ካልሞተ ህይወት የለም። ሞትንም ድል አድርጎ ተነስቷል። ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። ስለዚህ አሁን እዚህ ጋር ምን ማለት ውስጥ ነው? ሁሉ እንደዚህ ያንተ ሰይጣን ከኋላ ከኋላው ነበር እንዴ? ከኋላው ነበረ ሰይጣን ሲያነጋግረው? አይደለም። ታዲያ ምን ማለት ነው ከኋላ
አንተ ክፉ ጠላት ከኋላ የሚመጣ ጠላት አይታይም። ከፊት የሚመጣ ጠላት ይታያል። ከኋላ የሚመጣ ጠላት ክፉ ነው። የሚመጣው ከጀርባ ነው። ተመልከቱ፣ ክፉ ጠላት አንተ ክፉ ጠላት ሲለው ነው። ሁለተኛው ሚስጥር ደግሞ ደስ ይላል። ሁሉም ድህር ያንተ ሰይጣን ከኔ ኋላ ዞር በላ። አንተ ሰይጣን ማለት ከልጆቼ ዞር በላላቸው፣ ከኋላዬ ከሚመጡት እኔን ከሚከተሉት ክርስቲያኖች ከነሱ ዞር በላ ነው። አሸሸብን። ይሄ ነው። ክብርና ምስጋና ይግባ፣ ስሙ የተመሰገነ ይሁን። ስለዚህ የሰይጣን ፈተና በተለያየ መልክ ሲመጣ እንዴት መሆን እንዳለብን የምናይበት ነገር ነው። ሰይጣን ክፉ ነው። አሁን ከዛስ ሰይጣን ሄድ አረ ሰይጣን ሲሄድ ማመጣ አነብላችኋለሁ። ግዴ ነው። ከማቴዎስ ወንጌል ልክ ነው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እሱ ብቻ ምን ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወ፣ እነሆም መላእክት ቀርበው ያገለግሉት ነበር። ሰማችሁ? ቁጥር 11 ያን ጊዜ ዲያብሎስ ተወ፣ መላእክት መጥተው ምን ያደርጉት ጀመር? ያገለግሉት ጀመር። አንተ ሰይጣን ከኋላ ይወግድ፣ ለእግዚአብሔር ለአምላክ ብቻ ስገድ። ሁልጊዜ ወድቀ ስገድልኝ ቢል አንደኛ ለእግዚአብሔር ለአምላክ ብቻ ነው የምሰግደው እንድትሉት ነው። ሁለት ክርስቶስ ደግሞ ራሱ ማን እንደሆነ ገልጦልናል። ዲያብሎስ ማን እንደሆነ ታውቋል። ለዘላለም ያፈረ ይሁን። ክርስቶስ ክብር ምስጋና ይግባ። መላእክት መጣሁ ማ ከሄደ በኋላ ሰይጣን ከሄደ በኋላ አሁን ለምን መጡ? አሁን ለምን መጡ? ከሄደ በኋላ ኦርቶዶክስ መሆኔን እንዴት ደስ ይለኛል መሰላችሁ? ሙሉን ትርጉም ተቀምጦልን ስላለ ማለት ነው። አሁን ይሄ ሌላ ቦታ ቢሆን አሁን ተጨቃጨቁ ብላችሁ ትጨቃጨቃላችሁ። አሁን መልአክ ለምን መጣ ብለ ብላችሁ ተነጋገሩ። አሁን ሁለት ሁለት ሆናችሁ የራሳችሁን ሀሳብ ነው ስታወሩ ትቀምጡ። የራሳችሁን ሀሳብ በእኛ ግን ተጽፏል። ድንገት አሁን ይህን ትምህርት ሰጥተው በቸርቻቸው ካልሰበኩ በስተቀር የለም፣ በምዕራቡ ዓለምም በሌላው እምነትም የለም። ይሄ እስካሁን የምናወራውም የለም። ነገሩ ጥሬ ቃሉ ብቻ ነው ያለው። መላእክት መጡ ዲያብሎስ ከሄደ በኋላ ለምን? ሁለት ምክንያት። አንድ ዲያብሎስ ከሄደ በኋላ መላእክት የመጡት ለምንድን ነው? ዲያብሎስ ፈተና ሁልጊዜ ያለ ስለሆነ ከመላእክቱ ጋር አሁን ድል መታኝ እንጂ ብቻውን ቢሆን ኖሮ አሳየው ነበር ይላል። በቃ ይሄ ነው ንግግሩ። አያችሁ፣ መላእክት ረድተውት ስለሚባል ስለዚህ ሲጽፍልን የሆነውን ነገር ጌታ ሲያደርገው ለእያንዳንዳችን ምክንያት አለው። ሉቃስ፣ ማቴዎስ፣ ማርቆስ ሲጽፉ ይህን ነገር ከዛ በኋላ መላእክት መጡ። ሁለት እናንተ በራሳችሁ ኃይል አላችሁ። የግድ ክርስቲያን አነገረው መልአክ አላችሁ፣ ውቃቢ መልአክ አላችሁ፣ ጠባቂ መልአክ ማለት ነው አላችሁ። ግን ማወቅ ያለባችሁ ነገር ምንድን ነው? እናንተ ራሳችሁ ለሰይጣን በቂ ናችሁ። ምን ነው አትበቁም ለሰይጣን? እንደ ሙሴ ጸሊም በቦክስ ነው አለው ብላችሁ እንዳታስቡ። ሙሴ ጸሊም ሄዶ አስቄጥስ ገዳም ገብቶ ግብጽ ከኢትዮጵያ ሄዶ የት ነው ያለው አሳዩኝ አለ። በእርግጫ በጡጫ ብዬ ነው የምገለው አለ። ጉልበተኛ ነበር፣ በጣም በጣም ጉልበተኛ ነበር። አይ እንደሱ አይደለም አለው፣ እንደሱ አይደለም አለው። አሳየው። እናንተ ውስጥ የእግዚአብሔር መንፈስ አለ የለም? አለ። ክርስቲያን በመሆናችሁ ብቻ የክርስቶስ ደምን ስለተቀባችሁ ዲያብሎስን ድል መምታት ትችላላችሁ። ሌላው ስታሸንፉም ደግሞ ዲያብሎስን ስታሸንፉ አብራችሁ ያለውን ማየት የማትችሉት ጠባቂ መልአካችሁ ሲረዳችሁ ይታወቃችኋል። ሲመጣ የአንድ ባህታዊ ታሪክ ልንገራችሁና ትምህርት የላብቃ ይዛሬ ሆነ። አንድ ባህታዊ ሴጣኑ ደሱ መጣ ሊፈትነው። ከዛ ምን አለው? ቀጥታ መጣና ደህና ነህ ሰላም ነህ ንጉሥ ይፈልግሃልና ጥራው ተብዬ ነው የመጣሁት አለው። ባህታዊ አውቋል። ሊፈትነው እንደመጣ ስላወቀ ምን አለው? አልቤ ንጉሥ ዘእንበለ እግዚአብሔር ኢየሱስ ክርስቶስ። አቤት እንደዚህ ማሳፈር ደስ ይላል። ሴጣን ና ንጉሥ ይፈልግሃል ጥራው ተብዬ ነው አለ። እኔ ከኢየሱስ ክርስቶስ በስተቀር ንጉሥ የለኝም። አላገለህም ያንተ ንጉሥ ንጉሴ ኢየሱስ ክርስቶስ ነው አለ። ይሄ ደፋር አለና ቀጠቀጠው። ሴጣን ቀጥቅጦት ሄደ፣ ግን ድል አልመታውም።
ከዛ ጠባቂው መልአክ መጣና ይረዳው ጀመረ። አንተ ደግሞ ምን ሆነህ አንዴት ነበር እስካሁን ስከተከታለው? ሲከተከታኝ እስካሁን የት ሆነህ ነው የመጣኸው? አይ እንዴ ቀጥቅጦሽ ሲሄድ ነው ስላሸነፍክ ተገልጬልሃለሁ አደዋል። አያች አና በስጋህን ስለማናይኩል የሌለ ይመስላል አለ የእግዚአብሔር መልአክ። ስላሸነፍክ ተገልጬልህ ነው አለው። አያች ስላሸነፍክ ተገልጬልህ ነው። ባታሸንፍ ኖሮ አልገለጥልህም። ስታሸንፉ ይገለጠላችኋል። መልአክ ሲል መጨረሻ ላይ መልአክ ተመቶ ይላል። ክብር ምስጋና ለእግዚአብሔር ይድረሰው። የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። የተማርነውን ትምህርት ሁሉ በልባችን ያስርጽልን። ከክፉ ነገር እንዲጠብቀን የአምላካችን ቅዱስ ፍቃድ ይሁን። የሰማነው ሁሉ በልቡናችን ያሳድር። ስለዚህ በዚህ ውስጥ ያየነው ምንድን ነው? አንደኛ ሰይጣን ሊፈትነው መጣ፣ ተሸነፈ። ሁለተኛ መጣ፣ ተሸነፈ። ሶስተኛ መጣ፣ ተሸነፈ። የሚቀጥለው ሳምንት የምናየው ለምን በገዳም ለምን በመቅደስ ለምን በተራራ ሁለተኛ ለምን ሶስት አርዕስተ ኃጣውዕ በሶስቱ እንዴት ድል መታው? የሚቀጥለው የመጨረሻውና የአራተኛው ክፍል ትምህርታችን ከእኛ ፈተና ውጭ የእኛን የምንገመግምበታል። ከእኛ ፈተና ውጭ ግን የሚቀጥለው ሳምንት እንዲያደርሰን የእሱ ቅዱስ ፈቃድ ይሆንልን። ክብር ምስጋና ለእግዚአብሔር ይድረሰው። ኢትዮጵያን በዓይነ ምሕረት ይመልከትልን፣ እኛንም በቸርነቱ አይራቀን። አሜን። እግዚአብሔር የተመሰገነ ይሆንልን።